ቤንች ሸኮ ዞን ዋና አስተዳዳሪ አቶ ፍቅሪ አማን በዚህ ወቅት እንደተናገሩት ለዘመናት የዘለቁ የህብረተሰቡን የአደረጃጀት ጥያቄዎች የለውጡ መንግስት ተቀብሎ ምላሽ ለመስጠት በመጨረሻው ምዕራፍ ላይ ይገኛል ብለዋል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልልን በጋራ ለመመስረት 5 ዞኖችና 1 ልዩ ወረዳ ባደረጉት ህዝበ ውሳኔ ከ98% በላይ የሆነው ማህበረሰብ በክልል የመደራጀት ሀሳብ መደገፉንም ጠቁመዋል። ለአዲሱ ክልል ምስረታ እንዲያግዝ የደቡብ ምዕራብ ኢትዮጵያ ህዝቦች ህዝበ ውሳኔ ማስፈጸሚያ ፕሮጀክት ጽህፈት ቤት ተቋቁሞ የተለያዩ ተግባራት እየተሰራ መቆየቱን ተናግረው በዚህም አሁን ላይ የህጎች ሁሉ የበላይ የሆነውን የክልሉን ህገ መንግስት ረቂቅ ተዘጋጅቶ ለውይይት መቅረቡንም አስረድተዋል። በተለይ አሁን ላይ በተለያዩ አካባቢዎች በቂ መረጃ ሳይኖራቸው የክልሉ ዋና ከተማን በተመለከተ በማህበራዊ ትስስር ገጾች የሚቀርቡ ሀሰተኛ መረጃዎች በህዝቡ ውስጥ ጥርጣሬንና ለመተማመን እንዳይፈጥሩ ጥንቃቄ እንዲያደርጉም አሳስበዋል። የሚመጣው መዋቅር በቀጠናው የሚገኙ ወንድማማች ህዝቦችን እኩል ተጠቃሚነትና አብሮነት በይበልጥ ለማረጋገጥ የሚያስችል ምቹ አጋጣሚና እድል እንጂ በተቃራኒው መሆን የለበትም ሲሉም ጠቁመዋል። በመድረኩ ላይ የህገ መንግስቱን ረቂቅ ያቀረቡት በሚዛን ቲፒ ዩኒቨርሲቲ የህግ ትምህርት ክፍል መምህሩ አቶ ታደሰ አይበራ በበኩላቸው አዲሱ የክልሉ ህገ መንግስት ለማርቀቅ መነሻ የሆነው የፌዴራልና የክልሎች ህገ መንግስትን ጨምሮ ሌሎች ዓለም አቀፍ ህጎችን ዋቢ በማድረግ መዘጋጀቱንም ገልጸዋል። ህገ መንግስቱ በ11 ምዕራፎችና በ124 አንቀጾች የተዋቀረ ሲሆን የክልሉ ስያሜ፣ ወሰንና አርማ፣ ሰንደቅ ዓላማን እንዲሁም የክልሉን መዝሙር በሚመለከትም በዝርዝር ተካቷል ብለዋል። የክልሉ ስራ ቋንቋን በተመለከተ አማርኛ ቋንቋ እንዲሆን የተቀመጠ ሲሆን ክልሉ ሁለተኛ ተጨማሪ የስራ ቋንቋ ካስፈለገውም ዞኖች በየምክር ቤቶቻቸው አስወስነው መጠቀም እንደሚችሉም በህጉ ተመላክቷል ብለዋል። ሌላው በክልሉ ከሌሎች ክልሎች ለየት ባለመልኩ የክልሉ ርዕሰ ከተማን ከአንድ በላይ በመሆን ባለብዙ ማዕከል እንደሆነም ጠቁመው የቀጣይ አፈጻጸሙን በሚመለከት በህግ እንደሚወሰን በረቂቁ ላይ መቀመጡንም አብራርተዋል። በመድረኩ የተሳተፉ አካላትም በቀረበው ረቂቅ ላይ ህገ መንግስቱ ላይ ቢካተቱና ቢወጡ እንዲሁም ተጨማሪ ባሏቸው ጉዳይ ዙሪያ ሀሳብና አስተያየቶች የሰጡ ሲሆን ለተሳታፊዎች ምላሽና ማብራሪያ በሚፈልጉት ሀሳቦች ላይ ከመድረኩ ምላሽ በመስጠት የውይይት መድረኩም ተጠናቋል።